ውሃ ጠጡ ባይዘወይ ይጠቅማል። በተደጋጋሚ ተናግሬያለሁ እና ደግሞ በተደጋጋሚ ስል ሰሞኑን በተደጋጋሚ እየደረሰኝ ያለ አንድ ነገር አለ። ምንድን ነው? ብዙዎቻችሁ እንዴት ነው ከሀገር የወጣኸው? እንዴት ነው? በምን አይነት መንገድ ነው ከሀገር የወጣኸው? ለምንስ ነው የወጣኸው? ስንት ብር ፈጀብህ? ምናምን በጣም በጣም በተደጋጋሚ እየጠየቃችሁ ነው። በፌስቡክ ሜሴጅ አልቀረም፣ በኢንስታግራም አልቀረም፣ እንዲሁም ቲክቶክ ኮሜንት ላይ ሁላ አልቀረም። ብዙዎቻችሁ ይህን ነገር ማወቅ ትፈልጋላችሁ። ይሰራላችሁ የቪዲዮ ሞር ቲክቶክ ላይ በጣም ብዙ ኮሜንት እያደረገልኝ ነው። እናንተም ግን እዚህ ላይ ሰራልን የምትሉኝ ከሆነ ነገ ኦር ከነገ ወዲያ በዛኛው ቻናሌ ላይ ቪዲዮን እለቅላችኋለሁ ማለት ነው። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዌልካም ቱ ኤቲአር ዮ። እኔ አሴር ነኝ። ዛሬም እንደተለመደው እንግዲህ እናንተን ፈታ ዘና ግርም ለማድረግ ቦታችን ላይ ተቀምጠናል። ዛሬም እኛንም እናንተንም ፈታ ዘና ያደርጋሉ የተባሉ ቪዲዮዎች ተልከውልኛል። እነሱን እያየን ላለመሳቅ እንሞክራለን ማለት ነው። ጨዋታው ላለመሳቅ ይሞክሩ ነው። የሳቀ ሰው ላይክ ያደርጋል። ያ ሁላችንም ላለመሳቅ ግግም እንላለን ማለት ነው። ከሳቃችሁ ግን ላይክ ታደርጋላችሁ። ከዛ ቤት ግን ለዚህ ቻናል አዲስ ከሆናችሁ አሁኑ ሰብስክራይብ በማድረግ ቤተሰብ ይሆኑ። እንዲሁም ቤተሰቦች ታውቃላችሁ፣ ቪዲዮ ላይክ ላይክ አዎ ማናችሁም እንዳትቀሩ ነፍሌክ እያደረጋችሁ ሀሳብ አይስታችሁን ኮሜንት ላይ እያስቀመጣችሁ ምርጥ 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 ቤተሰቦች ወደ ቪዲዮ። የአመቱ ምርጥ ባህል ይላል። ሄሎ፣ ሚስትህን አግቻታለሁ። ታግቻለች? 5 ሚሊዮን ብር ካላመጣ ሚስትህን አታገኛትም። ግን ባለቤቴ መሆኗን በምን ማረጋገጥ ይችላል? ለማረጋገጥ ከሆነ የፈለግከው ቀለበት ጣቷን ቆርጬ ይልክልሃል። በጣቷማ እንዴት ተለያታል? እና አንገቷን ቆርጠ ነክል፣ ከዛ መደራደር ይችላል። ባልሽም እንኳን አይፈልግሽም። ይሽማ ፍቅሪ፣ ከቤተሰቦች ብር ሰርቀህ ለእኔ ልብስ ቤት ስለከፈትክልኝ አመሰግናለሁ። ግን እኔ ሌባ አላገባም። ፈርዶብናል ግን ፈርዶብናል። እሺ ሸምሱ ብድር ሲጠየቅ ይላል። ሸምሴ እንዴት ነህ? እንዴ ጠፋ ሰው አንቺ እንዴ ነሽ? አለን የዋህ ምን ይሆናል ብለ ዋ ነው ስኖ ምን እግር ጣለ ዛሬ? ትላንት የሆነ ሜሴጅ ልኬልህ ነበር አይተዋል? እንዴ 1000 ብር አበድረኝ የሚለው ነው? አዎ እሱ አላየሁት። እንዴ አላየሁትማ። ካላየሁት እኔ ምን ማድረግ ይችላል? አላየሁትም። ወራት ነው ሸምስ በብድር ቀልድ አያውቅም፣ በዱቤም ቀልድ አያውቅም። ኦ ኖ ኖ ኖ ጋይስ አይኔ አይኔ አይደለም አ ኢን ስሞል ዩ ጎድ አፕ ሜሲ ኦፍ ዘ ምንድን ነው? መቼም ይሄ እህል ነው እንደማትሉኝ ተስፋ አደርጋለሁ። እንደ አይነት ሆም ተብሎ ለቲክቶክ ለላይክ ተብሎ ካሉ ወይ ወተቱ ሲያምር ከዛ ዘገል አሬዲያ ፕሮቡ ሄ ፕሮቡ ሄ ሀሪናም ክሽ ሰላም ነው ሞ እንዴት ነሽ? አሎ እዛሽ ጋር ካሜራ አለች። ኦኬ እሺ። አይደብርሽም? አረ አይደብረኝም። እሺ የሆነ ጥያቄ ጠይቅሻለሁ፣ በትክክል ከመለስሽልኝ ይሄን 2000 ብር እሸልምሻለሁ። ደስ ይለኛል። ኦኬ እሺ። ስምሽን? ለታሪክ። ተማሪ ነሽ? አዎ ተማሪ ነኝ። እሺ ስኮላርሺፕ በአማርኛ ምን ማለት ነው? ስኮላርሺፕ ስኮላር እድል በግ እድለኛ በስማም በይ ማለት እድለኛ በግ እድለኛ በግ። ኦ ማይ ጋድ አረ ወጌ ነው ቻው። እሺ እርግጠኛ ነሽ? አዎ እንዴ እሺ አመሰግናለሁ። እሺ ማች ያንቺስ ከፋ ገኘው ተብሎ ሊበላ አመሪቷ የነ ባክ ክፍለ ሀገር ለስራ ይጀል ቤት እኮ ቤት ማንም የለም ብላ ከጥራኝ ሲሄድ ከጓደኛዋ ጋር አገኘዋት። ኧረ ባክ እና እንዴት እየሆንሽ ነው? አይ እኔማ ሁለቱን ስለማልችል ያው አንተ እንድትመጣ ፈልግ ቻለው። እንዳታስቢ ብራዘር አለቃ ይኸው አንዱ እሱ ተደማደም ይበላታል ብለሳደ አንቆርቆርኩ ጋይስ አይችልም ይሉሃል አጣሉሃል
ፋሽን ነው ጋይስ። ይሄ በጣም ዊርድ ዊርድ ያም ይሄንን ያቃሉ። ፖሊስ ከመሬት ተነስተው መታወቂያ ከጠየቁ የፍተሻ ፈቃድ መጠየቅ እንደሚችሉና ፖሊሱም ጠፍጥፎ መታወቂያውን እንደሚቀበል አይ ደሞ እስቲ የትኛው ሰው ነው ፖሊስ መታወቂያውን ሲጠይቀው እስቲ ፈቃድን አምጣ ብሎ የሚጠይቀው ይሄ እያሰብኩ ህግ ላይ ኮ ሊኖር ይችላል ገባችሁ አይደል? አዴ ከሪም ከሪም አይደለም ስሜ አብድ ከሪም ነው። እሺ ይሁን አንድ ግጥም። አውሮፕላን መጣ እየገሰገሰ ወዛደር ተዘጋጅ ከሰልት ወርዳለ ቤትማ የመታገጥን ከመጀመሩ ደመጣ ይችላል። እሺ ብራዘር ቺ ፊልሙን ታየው ይለን ዲበናች ምን አገባ ስለሚፊል ማዘር ደመጣች ረሞኒ ደመጣች ምን አገባ ስለኔ ማዘር እንዴ የኔ ልጅ መጣ እንዴ መሳላ ካርብሽል የምን አባቱ ምሳ ነው እሱ ከሄደ በኋላ ነው እንዴ ምሳ ተበላላችሁ ላከረብሽል መጀመሪያ እሱ ይሄድና ከዛም በላልን አልኩሽም የምን ምሳ ነው እንዴ የኔ ስትራቴጂ ነው በቃ እሱ ከሄደ በኋላ ነው ምን በል አረ ተው እንጂ አንተ እነሱ ቤት ተበላለ እንዴ መብላስቲ እንዴት አሁን ጃታ ሰፈሩ አትስኮር በመሽ የኔ ልጅ አረምና ታንተሬ እንደዚህ ነው እንዴ እና እንዴት አባተ ሊ አንተ አንተ በቃ እንደውዳም ነው የምትይኝ ነው ሆዳም ነው እንዴት አዋጣጣሉ እንዴ ወይ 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 ምን አይነት ጓደኛ ነህ ብሩ የትኛው ጓደኛ ነው እንዴ የሚለው ያ ጋይስ ምን ሽጎራ ነው ሹገሯ ኦኬ ሄሎ ወይኔ ፍቅር የኔ ጣፋጭ የኔ ስኳር የኔ ናዳጅ ማደያ እሺ ያደራዲስ እሺ ዛሬ እራት አብረን ምን በላስ እና ምን ችግር አለው እመጣና ወጭን በላለን ማን አባቱ እንደማለ እና ታጥቶንም ይያሉ እንደባለፈው እንዳያሸማቅቁብኝ እኮ ይሄ ለያል ኢማጅን ገና ለገና ፍሉስ ሲወረድልኛል ብለሽ ነፍሴ አንቺ ነው መሰለሽ እና ምን አለኝ ዘፈን ለናተ ወቀብሱ ወንዶች ኮንዶ ሲገዙ ድሮ ይላል ባለሽ ቃቤት ኮ አለ ኮ ምን እሺ ከሶስቱ መግቦች መጠቀምና ህግ እሺ እንደውም ይሄ ወንዶች እርግዝና መከላከያ ነው አው ሸምሱስ ኮ ነው ባለሽ ኮንዶ ማለሽ አለ አለ አስቲ አንድ አርጊው በኢንጆሪጣ እሺ ይሁንካ አይ ላጭልኝ በእናትህ አንዴ ስለጨቆርኩ ታም ማነው እንዲጨረሽ እሱ ይምን ጀመረ ደሙ ሪሳኪው ማታስ ቦስ ምን እየሰራ ነው ቦስ አልከፈታል ናምጣው ልክፈትል ያ ሂሳብ ቦስ ስራ አንድ ያዝኩስ ወይ ይሁን በሻባቲ አንተ ነው የመጣ ማን ነው የመጣ ማን ይዳታየኝ የኔ ወንድም ሆነን ያቀል ያቀለው አረ አረ ምን አይነት ድፍረት ነው ይሄ ያራከፍ አረ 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 እኔ መጣ ወይ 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 አባቢ ወይ ምን አርጎሽ ነው መጣሽ ምን አገባሽ አረ ቤትም አስቸግሯል ግዴው እንዴ በቃ ቁመት ከተበልጣችሁ እናም ነገር መሸማቀቅ ነው ነው እንደዛ ሆነ እንዴ ዋናው ልብ ነው ሰውነት አይደለም እናም ትሏ ነበር እንዴ ብሩ ጋይስ ቀበሌ መጣው ያል ታውጣ ሄደ በአንድ ቀን ሲሰጡ ሂላ ማይታሰቡን አይ ማዘር ለወጣ ስለ የመጡት ለወጣ ስለ የመጡት አዎ ለመሆኑ ስንሳ ገብተህ ነው በዚህ ሰዓት የምትወጣው 3 ተኩል ነው የገባሁት 4 ሰዓት ሲል ነው የምወጣው 3 ሰዓት ተኩል ገብተህ 4 ሰዓት የምትወጣው በዚህ ደቂቃ ስራ ነው የምሰራው ወይስ ተንኮል ነው የምሰራው አዎ ማዘር ምን ፈልገው ነው እኔም የመጣሁት መታወቂያ ፈልጌ ነው ሙሉ ስሞትን ከነያቶ እሺ ፎቶ ካምደ በላይና ኮገ በታች ይሄው መታወቂያውት ከመረና ምን ነው ማዘር መታወቂያ ዛሬውኑ ነው ሰጠኝ አው የኔ ልጅ አትልፋ ጉቦ አልሰጠም አውራ ተሰጠኝ አንዴ ለምደናል ጋይስ ጥሩ ማይወድልም መጥፎ ማይወድልም ምን ይሻላል ጋይስ ሞክሩት እስቲ ላ ረላሽ ማለት አላለም የነ ታኩር እንዲሽ ልትሰራ ስትሄድ ይላል ማን ነው እኔ ነኝ አቤት ዲሽ ምሰራው ዲሽ ምሰራው
ምን ሌባ ነህ እንዴ? አይ ዲሽ የምሰራው ነው። አንተ አይደል ዲሽ የምሰራው? አዎ። በዚህ ሰውነት እኔ ጣራ ላይ ልትወጣ? ወይ ወይ ስንት ነው የምሰራው? ምን ስንት ነው የምሰራው? 200 200 አዎ። እስከ ጣራው ሲነደድ 1200 አዎ 1200 ማለት አረ እኔ ነበት እኔ ጌታ እሪ ብዬ ጎረቤትን ጠርቼ ሳላስይዝ ሂድ። አረ እኔ አንተ ማለሽ ግቢ አትገባ። አረ ሰርቼ ማለት እሻችንን መሬት ላይ ስተክል እጠራህና ትሰራለህ። እኔ ጌታ ሂድልኝ አሁን። አረ ሰርቼ ማደርሰው ነኝ። ምንድን ነው የምትሰራው? ምንድን ነው የምትሰራው? ዲሽ አሰርቼ እኔ ውጭ ልጣል ጎረቤት ልጣል። አረ ነፍስ እኔ ጌታ ሂድ እኔ ጌታ ኦ ብዬ ጎረቤት ሳልጠራ ሂድ ሌባ። በተወደደ ጣራ ብሮ በተወደደ ጣራ ክረምት ገብቷል አሁን ደግሞ ሊያፈስብን ነው። አበሻ ፒፕል ስልካቸው ሲጠፋ ሰጥቻቸው ነው። አንተ በሳ ትቀልጃለህ እንዴ? አንተ ፋይል እኮ አለ ውስጡ። ስንት ፋይል የምፈልገው ስልክ ስልኬ ነው የጠፋው። አረ አይደለም ዴስክቶፕ። አንተ አረ በቃ ዴስክቶፕ ደስ ይላል። የተማረ ቨርሰስ ያልተማረ በዚህ ጊዜ ይላል። ተዋውርደኝ። አረ በእናትህ አልወርድም። አውርደኝ ምን ችግር አለ ጓደኛ አይደል? ወይ ወይ እታች አሉ ነው አውርደኝ የሚለው። ቅድም አቮካዶ መሻ ከፍልክ። አረ ተዋውርደኝ። እሺ አሁን አቮካዶ ትሰጠኛለህ ላውርድህ? አዎ አውርደኝ። እሺ አረ ሰበል ሰቅረኝ ነው። አረ ተው አረ ተው። እኔ አሁን ቶሎ ብለህ ወረድ። ሰውዬው ቢመጣ አያገባኝም። እሺ አረ እነዚህ ዝንጀሮ ዝንጀሮ የመሰሉ ልጆች እናንተ ምንድን ነው አቡካሪ የምትሰርቁት? አንተ ወርዳል። አንተ ቆንጆ ሆነ። አንተኛው ግን ምንድን ነው ላይ ድረስ ምትወርድስ? ና ወላጅ የለ። አረ ና ከላይ ነው መወረውር። ና ወረድ። ምንድነው ተወዛግባችሁ ምታወዛግቡን? አዳዲስ አይዲያ ይዛችሁ የመጣችሁ አይነዚህ። ጸጋዛብ እንዴት ነህ? አላ በጋ ምንድን ነው የምትሰራው? ጸጋዛብ በግሌ ነው የምቀሳቀስ። በግሌ ነው የምትንቀሳቀሰው? አዎ ጥሩ ነው። በግሌ የት ጫካ? ማን ነው ግል ስለ ከወንድሜ ጋር ከታላቅ ወንድሜ ጋር አብረን ነው የምንሰራ። የምትሰሩት የግል ስራ ነው? ያ አይነገርም። ያ ትዳርስ እንዴት ነው? ሶፋር ሲንግል የለ? ሶፋር ሲንግል ይሰዛ የተማረ መሆን አለበት። አሁን እንግዲህ አሉ ደግሞ አንዳንድ ሰዎች ደህና ወሬ ጀምሩላችሁና መሀል እስቲ ገምት የማለሱ ያለባቸው። ውይ ቤቲ እኮ አረገዘች። አረ እባክህ ከማ እስቲ ገምት። እንዴት ነው ገምት የማገኘው? ስፔን ገማቾች መሰራ መስላለሁ እንዴ? በዛ ላይ የሚገመትና የማይገመት ነገር እያወቅህ እንጂ ልጅቷ ቤቲ ናት። እንኳን ገምት ብለኸኝ ከናቲን ያረገዘችው ብትለኝ ራሱ ናቲ አንድ ናቲ ሁለት ናቲ ሶስት ብዬ ዘርዝርልሃለሁ። እስቲ ገምታት በለኝ። በቃ ወሬውን ንገረኝ። ተዋ ረፉን ምናምን ምንድን ነው ነገር ልንገራችሁ። ወደዳችሁም ጠላችሁም ከሴት ይበልጥ ወንዶች ታማኞች ናቸው። ለምን በሉ። እሺ ለምን? ወንድ ልጅ ከወደደ ወደደ አለቀ። ከነ ምናምንሽ ነው የሚቀበልሽማ። የኔት ከነ ምናምን ነው ዳታት ያለሽ እንዴ? ምናምን ከሌላት ምን ታረግናለች? ምናምን ፈልገም መሰለኝ ምን አገባል። ወንድ ልጅ እኮ አንድ ምናምን አይበቃኝም ብሎ እኮ ሌላ ቦታ ምናምን ፍለጋ ሄዶ መነው ነው የሚቀረው። እሷም ከነ ምናምናችን እኛም ከነ ምናምን ነው የምንዋደደው የምንጋባው። እኔ ምልህ አንዲት ሴት ከብዙ ወንዶች ጋር ከሆነች ያች ሴት ወራዳ ወይም ባለጌ ይባላል። አንድ ወንድ ደግሞ ከብዙ ሴት ጋር ከሆነ ያውን ጀግና ወይም ተፈላጊ ይሆናል። ለምንድን ነው እንደዛ የሚሆነው? አንድ ጋን በብዙ ቁልፎች የሚከፈት ከሆነ የተበላሸ ጋን ነው። አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን ማስተር ኪ ነው የሚባለው። እንዳሰሙ እንዳሰሙ። ለምንድን ነው ሴቶች ሲያደርጉት ዘግዛላ ነች ምናምን ነገር ይባላል፣ ወንድ ሲያደርጉ ጀግንነት ነው። ቶሚ ወይ ከተለው ክተቱ? አዎ ክተተው። ማለት ውጪ እኮ ነን ያለ ነው። ምን ችግር አለው? ክተተው። እርግጠኛ ነሽ? እርግጠኛ ነኝ። ክተተው። ምን ያምሉ አፍጣል። እኔ እኮ ጥፍሬ ስለተሰራ ስለማይመቸኝ ተው። እንደውም ራሴ ቀጥቷል። ምን አስባችሁ ነበር ጋይስ? የእሱ የጤናችሁ እናንተ ሁሌ ወላጅ አምጣ የሚባለው ልጅ እንዴ?
አንተ ምን ሆነ በዛት የምጣው? አባዬ አባረሩኝ እኮ። አረ ትናንትና ዳይሬክተሩን አዋርቼ ይላሉ እንዴ ወላጅ አምጥቻለሁ አትለውም እንዴ? ለዛ አይደለም ዛሬም ወላጅ አምጣ ተብዬ ያለው በሳምንት 8 ቀን የሚባረልሽ ትናንትና አይደለ እንዴ ወላጅ እኮ። እኔም ግራ ገብቶኛል እንዴ ሳስበው ግን እዛ ቢሮ አንተን የወደደ ሰው ሳይኖር አይቀርም አባ። እውነቴን ነው ቢወዱኝማ እዛው ስራ ይፈልጉልኝ ነበር። ከመስራ ቤቴ እኩል እኮ ነው የምመላለስ። ይኸውልህ አባ ካሁን በኋላ ግን በቃ ወስኛለሁ ራሴን ለማሻሻል የተሻለ ሰው ልሆን ቃል ገብቻለሁ። ደራ ማ አንተ ከኒውተን ጋር አንድ ቀን ብትማር ማለት ነው በማግስቱ አጥር ሲዘልተ ይዞ ነው ወላጅ አምጣ የሚባል እንዴ? እኔ አጥር ዘልዬ እኮ አይደለም የተባረርኩ ሲጀመር። እስኪ ንገረኝ እስኪ ልስማው እስኪ ምን አባ አድርገን የተባረርከው? ባለፈው አጎቴ የሰጠኝ ብር አለ አይደለ እንዴ በሱ ምሳ ስበላበት ዳይሬክተሩ ይዞኝ ወላጅ አምጣ አለኝ። እንዴ በራስ ብር ከበላና ምን አባቱ አገባው እንዴ? ለምንድን ነው ወላጅ የሚለው? እሱን እኮ ነው የምልህ እኮ ደግሞ ማለት ነው እንዴ ጥሬ ስጋ ተበላለ አንተ ልጅ አይደለም እንዴ ኮሶ ይዛል አንተ ኮሶ ማላለኝ። የት ነው ምሳ የበላው? እዚህኛ ቤት መታጠፊያ ጋ ያለው ቃንቂ ክትፎ ቤት አለ አዛ። ከትምህርት ቤት ስንት ሰዓት ነው የምትለቀቁት? 9 ሰዓት ተኩል። እናንተ ስንት ሰዓት ነው ምሳ የበላው? ልክ በቃ ወደ 6 ሰዓት አካባቢ እንደዚህ። ስለዚህ እንዴት አባ ነው 6 ሰዓት ላይ ክትፎ ቤት ሄደ ምሳ የበላው? አባዬ ይኸው እውነት እኔ በአጥር አልዘለልኩም እንዴ እንደዛ ስበ ነው። እንዴት ነው ክትፎ ቤት የሄድከው ለምን አትናገርም? ዘበኛው ዞር ሲል ጠብቄ በዋናው በር ነው እንዴ? አዎ ነው እንዴ። እኔ እኮ ደግሞ በአጥር ዘለ መስሎኝ ተናድጄ ታውቃለህ። ሌላ በቃ ልሳሳት ሌላ ነገር ላደርግ ነበር ታውቃለህ። እንዴ አባዬ ምን እየፈለክ ነው? ምን ፈልገ? አይ ምንም እንትን ማነሽ ጌጤ ሽጉጤን አምጪልኝ። ለምንድን ነው የምታመጣልኝ እንዴ? ምን ልታደርግ ነው? ኧረ ተው ሰይጣን እንዳሳስት እንዴ እንዳታመጣ። ተባረክ ልጅ አመሰግናለሁ። እንዳትንቀሳቀስ አንተ ልጅ እንዳትሳሳተው። ብዙ ጥይት የለውም ማ ነው ምልና። ኧረ እኔ የምልህ ስራ ጠፋ። ምን በለው አጣን፣ ምን ለብሰው አጣን። ኧረ ምን እንውን። ኧረ እኔ ራሱ በጣም ነው ግራ የገባኝ ነው የምልሽ። መጽሐፉ ምን ይላል መሰለህ? ገጽ አንድ ላይ ስራ ለማግኘት ፀሐይ ሙቅ ይላል። አረ እሱን ተይው እኔ ባለፈች ከሷን እሺ፣ ቆይ እንዴት ነው በእጄ ማስገባው? ግራ ገባኝ ነው ምልሽ። ታው የሴቶች ነገር ራሱ ለሴት ልጅ መጽሐፉ ገጽ አንድ ላይ ምን ይላል መሰለህ? ሴት ልጅ ለማግኘት መጀመሪያ ቁርስ ብላ ይላል። አረ በእናትህ ተወው። የቤት ኪራይ አንተ ማታ ማታ የቤት ኪራይ ጠዋት የቤት ኪራይ ከነገ ወዲህ የቤት ኪራይ አከራያችን አሰቃዩኝ። ምን ላድርግ? አማረባችሁ ይጎዳል። የመጽሐፍ ገጽ አንድ ላይ ምን ይላችኋል መሰለኝ? የቤት ኪራይ ለመጽሐፍ መጽሐፍ አንብብ ይላል። መጽሐፉ ነው የሚለውን ያላልኩ። እሺ ሰበቡ ገብዳችሁ ክፈሉ ይላል። ነው ተጨባቢት የጅም ከከፈልክ ስንቆን እንደሆነ አውቀሃል። ለምንድን ነው የምከፍለው? ለምንድን ነው የማከፍለው? መቼ ገበር? እኔ ምን አገባኝ ስለአንተ መገበድ። ለመገበድ አንዴ ገባሁት። ስሬ እኮ ነው ልገብር ምናምን ትላለህ። ልገብር ልገብር ነው የገባሁት። እኮ ስገብር ነው የምከፍለው እንጂ መች መስጠቀል ትሰራለህ? ሲጀመር አንተ ምን አገባኝ ትሰራለህ? አንተ ለምን የእግር ስራ የእጅ መውጣት አለበት? የዘንድሮ 12ኛ ክፍል ተማሪ ይላል። ብራዘር ሰላም ነው? ሰላም ነው። አንደኛ የአስራ ሁለተኛ ክፍል ተማሪ ትመስላለህ? አዎ እመስላለሁ። ነኝ የአስራ ሁለተኛ ክፍል። አዎ ዘንድሮ በታብሌት እንደምትፈተኑ ታውቃለህ? አዎ ተብለናል። ግን እስቲ አሁን ቀጥ ድንገት በቃ ድንገት ብታልፍ ምን ለመሆን ትፈልጋለህ? ኧረ አላልፍም። አሁን ደግሞ እንዴት አልፍ? ድንገት በቃ ተጥሎ የምታገኘው ነገር አለ። ድንገት እንደዛ ድንገት ብታልፍ? ኧረ እንጃ እንደዛ ነገር ድንገት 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 ባልፍ ፖሊስ ለመሆን ነው ምኞቴ። እንዴ ፖሊስ ከምትሆን ደንብ አይሻልም? ደንብ ደንብ ቢሆን ከሶስት አላውቀውም። እንዴ ምን እዚህ ድረስ አስደረሰ? ምን ጥያቄ ነው የምጠይቀው? ደንብ ከዜሮ ተነስቶ ሚሊዮን ዶላሮችን መሰብሰብ ይቻላል የሚል ይኖር ቃል ነው። ታዲያ ህዝቡም አሳየን ይሉታል። እሱም ወደ ማሳየቱ ይገባል። ይህ የሆነው በ2002 ነው። ማይክ ብላክ ይባላል። ታዲያ ከዜሮ ተነስቶ ሚሊዮነር መሆን ማሳየት የእሱ ፍላጎት ነው። ምክንያቱ ደግሞ ብዙዎችን ይቻላል የሚለውን ነገር ለማሳየት ፈልጎ። ይህ የሆነው 2002 ዓመተ ምህረት ነው። ታዲያ ማይክ ስልኩንና የለበሰውን ልባስ ብቻ ይዞ ወደ ጎዳና ይወጣል። እያንዳንዱ የባንክ አካውንቱን የሚያድርበትን የሚነዳውን መኪና ሁሉ ትቶ ወደ ጎዳና ይወጣል። ታዲያ ያገኘውን ነገር መስራት ግዴታ እንደሆነበትም ይረዳል። በእርግጥ ጎዳና ላይ መተኛቱን አልፈለገውም። ነገር ግን ምንም የለኝም ከዜሮ ጀምሬ ቢለውን ቃል ስላስታወሰ ብቻ ይህንን ተግባር በይፋ ጀመረው። በያዘው ስልክ እያንዳንዱ ዌብሳይት ላይ እየገባ ነፃ እቃዎችን መፈለግ ይጀምራል። ሰርፊንግ አፕ፣ ክሬግ ሊስት ሁሉንም እየሞከረ ነበር። በእያንዳንዱ ላይ ታዲያ ያገኘውን እያንዳንዱን እቃ ወደ ገበያ ይለውጧል። በዚህም በመቶ የሚቆጠሩ ዶላሮችን መሰብሰብ ይችላል። ታዲያ በዚህ ብቻ አላበቃም። ቴሌማርኬተር ሆኖ በአመት 35000 ዶላር እንዲከፈሉ ተደርጎ ይስማማና ስራም ይጀምራል። በዚህም አለበዛ እጅግ በጣም ብዙ ስራዎችን መስራት ይጀምራል። ነገር ግን እንዳሰበው 1 ሚሊዮን ዶላር መሰብሰብ አልቻለም። የተረፈው በሽታና እንዲሁም የአእምሮ መቃወስ ብቻ ነው። ታዲያ በቃኝ አልቻልኩም ሲል በአስር ወራት ጉዞ ውስጥ ያጠራቀመው 65000 ዶላር ብቻ ይዞ ከዚህ ውድድር ወጥቷል። ይህ በህይወት ያጋጠመኝ እጅግ በጣም አስቸጋሪውና የሰቀቀን ኑሮም ሲል ተደምጧል። እናም የሀገር ሰው ብዙ የተሳካላቸው ሰዎች ይኖራሉ፣ የህይወት ልምዳቸው የሚያጋሩን እንዲሁም ኢንተርፕረነር ነን ከእኛ ተማሩ ብሎ ብዙ ታሪኮች የሚነግሩን።
ነገር ግን አንዳቸውንም ከነበራችሁበት ከዜሮ ጀምሩ ብትሏቸው ዳግም የሚመጣ ነገር የለም። ምክንያቱም የነበረው ጊዜ የሚገጥማቸው እድልና ያለፉበት መንገድ ዳግም ስለማይመለስ። ሲሆን ሲሆን እንደ ብርታት ይንገሩን እንጂ ሲሆን ሲሆን እንደ ጽናት ይንገሩን እንጂ ትችላላችሁ በባዶ ተነሱ የሚሉ ዲስኩሮችን ወደ ጎን ስቶ ፕራክቲካሊ ወይም በጋዱ ዓለም ያለውን እውነታ ቅልብጭ አድርጎ የሚያሳይ እንዲሁ የሚሞክር ሰው አይጠፋም። ምክንያቱም ትናንት ዛሬ አይደለም፣ ዛሬ ደግሞ ነገ ሊሆን አይችልም። በእርግጥ የተላለፍንበት መንገድ ብዙ ያስተምረን ይችላል፣ ብዙ ምክር ልንሰጥ እንችላለን። ነገር ግን ከዜሮ ጀምሩ ብትባሉ ማታረጉትን ነገር ከዜሮ ጀምሩ ባትሎ የተሻለ ነው። እና ሞቲቬት ልናደርግ ስንፈልግ፣ ኢንስፓየር ልናደርግ ስንፈልግ በገሃዱ ዓለም ያለውን ነጸብራቅ ብቻ የሚሆነውን ብቻ ብናሳይ መልካም ነው። በአጉል ተስፋ ትውልድን ከማቀጨጭም ትውልድን ከማድከምም እንድናለን። ይሄ ጥሩ ትምህርት ነው፣ በተለይ ለሞቲቬሽናል ስፒከሮች ጥሩ ትምህርት ነው። አንዳንድ የሞቲቬሽናል ስፒከሮች የማይኖሩት ኑሮ ነው የሚያወሩላችሁ። ትችላለህ፣ ታገኛለህ፣ አድርገው ና እሱ አላደረገውም። ኢማጂን እስቲ ሪሌሽንሽፕ ውስጥ ሳይሆን ፍቅረኛ ሳይኖረው ስለ ፍቅር ህይወት የሚሰብክ ሰው አለ። ፍቅር ላይ እንደዚህ እንዲሆነ ፍቅራችሁ እንዲጣፍጥ እንደዚህ ማድረግ አለባችሁ ምናምን ነገር። ሞቶ በንደር አንክል አፍን ዝጋ ጎቴ፣ አንቺን ስከተልሽ ሸተተ ብብቴ። እንገናኝ ስልሽ የት ይሻላል ያልሽው፣ አረ ስቀልር ነው እናቴ ትቆጣኛለች። ፍቅርማ ሞልቷል አምላክ መች ነሳኝ፣ እኔ የምፈልገው እንድታገብኝ፣ እባክሽ አግብኝ። አረ እባክህ ተነስ፣ እዚሁ ሳልነሳ ልሞትብሽ። ይሳ ግጥም ገጣሚ ደራሲ? አዎ ገጣሚ ነው። ይዋዘ ለነገሩ የቤት የቤት ልጅ እኔ የምለው ወይ ዱርዬ ብትሆን ኖሮ ይቺ እጅህ እንዲህ አታምርም። የቤት ልጅ ስለሆን ጣቶችህን አይቼ ደስ አለኝ። የእውነት የቤት ልጅና የደጅ እኮ እናቃለን። ይሄ የቤት ልጅ ጣት ወይ ወይ ወይ፣ እንዴት ነው እስኪ? የቤት ልጅ እጅ ነው ጣት ነው ያለኝ? ጋይስ ተመልከቱ። ማማ እንዴት እኔ የቤት ልጅ ነኝ? ኢማጂን መንገድ ላይ እዛው የማያውቃትን ሴት ተንበርክኮ ማዘር እንዲህ እንደቀላል ልጆትን አሳልፎ ይሰጣሉ። ጫማውን እያጠረች ነው ጋይስ። የአገሬ ሰውናና የወንዜ ሰውናና ነደደ ጋይስ። አቤት ታፈሱ። ሰይ አጥቢያቸው አጠዳድቼ ዘፍዝፍ ያጠብኩ፣ በበረሂና ዘፍዝፍ ያጠብኩ፣ በወሞ ዘፍዝፍ ያጠብኩ። ከያ በኋላ ክረምትም አይደለ አልደርቅ ብሎ እንዲሁ ግማቱ እምህም ሲል ህጋርጌ ወይሮ አጠን ጫማው ጫማው ነው በወይራ ያጠችው ታፈሱ። ወተት እቃ ነው፣ እንስራ ነው፣ ገንቦ ነው፣ ባልዲ ነው፣ ምንድን ነው ይሄ? ታዲያ ጫማ በወይራ ይታጠናል እንዴ? ኧረ አንቺ ሴትዮ፣ ኧረ ታፈሱ እባክሽ፣ እባክሽ ለደም ይደረሽ። አሁን ደግሞ ምንድን ነው አንቺ የምችይው ስራ? ምንድን ነው የምችይው ስራ? ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ታፈሱ የስራሽን ይስጥ። ወይኔ ታፈሱ የስራሽን ይስጥሽ። እናስገባም ሰርገኛ ነው ይላል። እሺ ቀጣይ ቪዲዮአችን እንግዲህ ሰሞኑን አብዮት ካሳነህና ንግስት ፍቅሬ ከረጅም ጊዜ በኋላ አሜሪካ መገናኘታቸው፣ ንግስት ወደ አሜሪካ መሄዷ ይታወቃልና ከረጅም ጊዜ በኋላ ጉዳያቸው ተሳክቶ መገናኘታቸው ይታወቃል። እንቷ አሪፍ አቀባበል እንደተደረገላት የምናስታውሰው ነው ባለፈው ሳምንት ላይ። እና አሁን በአትላንታ ጆርጂያ ከተማ ውስጥ ማለት ፈርሰስ እያለች በመኪና ውስጥ ምናምን ድጋሚ ሰርግ አማራት ይመስላል። እና እስኪ እንየው። እንደ አብርሃም ዘላለም
እንግዲህ ከተማውን የተሽከረከረች የሰርግ ዘፈኗን ከፍታ ፈልሰስ እያለች ነው። ተመችቷታል ገና ከአሁኑ። ጋይዝ ግን እንዴት ነው አእምሮች ነው ድጋሚ ሰርግ ነው? የሰርግ ዘፈን እንዴት ነው ያለ ቦታ ያለ ጊዜ? ያ ብቻ ይመቻችሁ። መልካም የፍቅር ጊዜ። ይኸው እንግዲህ ቤተሰቦች የዛሬ ቪዲዮችን ይህን ይመስላል። ፈታዘን አገር እንዳላችሁበት ተስፋ አድርጋለሁ። ለቻናል አዲስ ከሆናችሁ አሁን ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ቤተሰቦች ታውቃላችሁ የቪዲዮ ላይክ አሁን ማናችሁ እንዳቀሩ ንፍሌክ ያደረጋችሁ ሀሳብ አስተያየታችሁን ኮሜንት ላይ እያስቀመጣችሁ ቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ኢትዮጵያ ለዘላለም ትንገስ እያለን